Waaqayyoo baroota fi yeroota keessa gargaaraadha. Waaqayyoo gargaaraadha. Galanni waaqayyoo kifatamu. Yeroo kanaaf sa'aatii kana dubbii waaqayyoo kan olii wajjin hirmaannu macaafa Hizqeelirraa jecha boqonnaa 37 irraa ilaalla. Galanni waaqayyootiif haa ta'u. Waaqayyoo natti dubbata. Waaqayyoo natti dubbata. Jaabiheer baazamaati. Baqanaatus basakeendi daqiiqaa inni agaraa lammii sammuutu maalatu. Jaabiheer maskee. Waaqayyoo hin dubbata warra sadhagaanitti. Waaqayyoo barootaaf yeroota keessa dubbii qaba. Waaqayyoo saba isaa wajjin dubbii qaba jedhama. Saba isaa wajjin dubbii qaba. Waaqayyo si wajjin dubbii qaba obboleessa koo. Si wajjin dubbii qaba obboleettii koo. Haalli ati keessa jirtu akkuma ta'etti jira. Garuu waaqayyo si wajjin dubbii qaba. Innaante yaallachuu ni tandaallee hoonoo maalati na'u? Egzaabeer kan naan ta'e gaarii nagaraallee. Egzaabeer si mi'eeta masakkanii iyyuu. Egzaabeer kan naan ta'e gaarii nagaraallee. Egzaabeer bannaante yeraasuun alaamaan nafaqaati ifatsumaati. Egzaabeer dammoo ayyaannu, abbaatnu, daraashinu. Waaqayyo haala isin keessa jirtan keessatti jechuudha. Haalli isin keessa jirtan akkuma jirutti ta'eeti waaqayyo isin wajjin hojii qaba, akeeka qaba, karoora qaba. Mana keessanii, jireenya keessanii irratti waaqayyo baroota fi yeroota keessatti akeekaaf karoora qaba. Galanni waaqayyootiif haa ta'u. Waaqayyo kun fagoodha. Ilma isaa Yesuus Kiristoosiin gara mootummaa isaatiitti kan nu fidee beekaa. Nu jaallata. Gaariidhas. Ruuqoonessaallee maalati na'u. Egzaabiheer baljuu bakkul bakiristoos Yesuus oda mangistuu xartoona. Egeetaa simii tabaarra kee yoo. Egzaabiheer xartoowwachuwaan. Wandimmee iyyita egzaabiheer xartoowwaan. Yexarraa egzaabiheer dammoo taammaanyi na'u. Waan isi waamee amanamaadha. Obboleessa koo obboleettii koo. Galanni waaqayyootiif haa ta'u. Waaqayyoo kana nan dubbisa. Maqaa gooftaa isin dubbicha nan dubbisa. Macaafa Hizqeelirraa jecha boqonnaa 37 jalqabatti lakkoofsa 1 jiru nan dubbisa. Dachaa lafee gogaa keessa guute arguusa jedha mata dureensa. Harki waaqayyoo anarra ture. Innis hafuura waaqayyootiin na fuudhee dachaa lafeen keessa guute tokko keessa na dhaabe. Kunoo dachicha keessa lafee baay'ee danuu ture. Isaan baay'ee goganii turan. Ani isaan gidduu asii fi achiin adeeme. Asii fi achi na adeemsise. Lakkoofsa 3. Yaa mucaa nana lafeen kun jireenya qabaachuu hin danda'aare naan jedhe. Ani immoo yaa waaqayyo gooftaa kana si duwwaatu beeka nan jedhe. Ijadha. Hanga lakkoofsa 1-3 jechuudha. Lakkoofsa 11 irra deemee dubbisaa. Ergasii anatti dubbatee yaa mucaa namaa lafeen kuni guutummaa mana Israa'eel. Kunoo isaan lafeen keenya gogeera. Abdiin keenya citeera. Nuyi raawwannee banneerra jedhu. Kanaafis ati isaanitti raajii dubbadhu. Waaqayyo gooftaan yaa saba koo kunoo ani
awwaala keessan nan banaa, isa keessaa isin nan baasaa, biyya Israa'elitti deebisee isin nan galchaa. Isin saba koo ani awwaala keessan banee akka keessa yemmuun isin baasuu ani Waaqayyo akkan kana godhee isin hin beektu. Ani hafuura koo isin keessa nan kaa'a. Isinis hin jiraattu. Biyya keessanittis isin nan galchaa. Yemmus ani Waaqayyo kana akkan dubbadhee isas godhee isin hin beektu jedhee kana Waaqayyotu dubbate jedha. Kalaani Waaqayyo dhiifata. Sagalee kana Waaqayyo kanatti dubbatu. Koofta araaraa waaqa jaalalaa waaqa hundumaa dandeessuu waaqa hundumtuu harka kee keessa jiru gaarummaan keessa amanamummaan keessa bara baraan ballatee dheeratee gadi fagaatee kan jiraatu gooftaa jiraattee nama jiraachistu gooftaa jiraataa galanni ulfinni guddaan waaqaaf lafarratti siif haa ta'u. Yaa waaqayyo gooftaa galanni maqaa keetiif ulfinni maqaa kee haa ta'u. Yeroo kanaaf sa'aati kanatti dubbii sagalee kee kanaa ibsa ifa mataa keetiitiin kottuu dabarfadhu nattis obboloota koottis dubbadhu. Qulqulluu dubbii sagalee kee samiin banamuudhaan maqaa Yesuus Kiristoosiin yaa Waaqayyo gooftaa gurra dhageettii keenyaa banuudhaan yaa Waaqayyo akka isaan hubataniif sammuu isaanii baneef jedhamee caafamee jira. Akka hubannuuf sammuu keenyaa banamu. Akka dhageenyuuf gurra fura keenyaa abanamu. Akka dubbannuuf arrabni keenya haayikamu. Humni kee nu dhugaatu. Goggogaa isa ta'e inni jiisu. Waan faca'e inni walitti qabu. Wanta hin jirre kan jiraachisu. Saduwaa boolla keessaa inni baasu. Jabaan irree kee surraaf simboodhaan adeemu. Yaa abbaate yaa milaakee manfas asamaa isamaatti qaaliin geetaa manifas qedduus. Bazamanaa xinnaa amataati. Dammitti tanaagree dammitti fasxin baqaalee dama sakka. Bageetaa bayyessuus ta'u. Geetaa manfas qeddus bamanfasii ammaa gaa'inatti qaaliin geetaa manfas qeddus aantee tanaagara. Kibrii galate. Haayilaati sulxaanaati. Ilqi mistir bayyessuus kiristoos seexaan siraa yafarraseeyyuu. Haayilaa sulxaan. Kanaaf bayyeessuus sultaan sama atiin liqaqu. Bayyeessuus sama atiin liqaqu. Bageetaa bayyeessuus egzaabeer kibir mogos girmaa mogos galati. Amlaakee waan ta'eef saaxilota biroo hin dattaafee maqaan. Bageetaa bayyeessuus kiristoos waan ta'eef guzoon waan ta'eef yemmuu yaadatu manfasii qaalii baay'ee basultaan galati. Kibirii galati. Kanaa gara. Yemmittinnaagiru yemmitti siraa hulluu lakbirii yoon waan dubbattu waan hojjettu hundasaa ulfina keeffatamu. Hojiin diinaa adeegamu. Ulfinni kee haa mul'atu. Surraaf simboon dabarfadhu. Hojii kee hojjettu. Wanna ta'u hundaaf ulfina sassaabidachaa jiru. Waaqayyo isin haa eebbisu. Eebbifama. Zaabiri barakaachuu. Waaqayyo inni guddaan guddaa caalu. Kanaaf isin wajjin jira. Dubbii Waaqayyoo asirratti lakkoofsa boqonnaa 37-8 san dubbisee lafee dachaa lafeen keessa guute arge. Hafuura Waaqayyootu fuudhee isatti geessa raajicha Hizqeelin lafa lafeen jirutti geesse. Lafa wanti goggoge jirutti geesse. Wantu akka Akka namaatti yemmuu ilaalan wanta abdii hin qabne tokko keessatti hafuurri Waaqayyo fuudhee nama Waaqayyo isa geessee iddoo goggogaa keessa geessee keessa deemii ittiin jedha. Asii bachi keessa deemu. Zigaa Egzaabeer qaal nabiyyu Hizqeel dhimbiita Hizqeel miraaf 37 1-3 1 biyyaalloo 11
እስከ 14ም አንብቤያለሁ። እዚህ ጋ ሸለቆ አጥንት የሞላባት ሸለቆ ውስጥ ነቢዩን ወስዶ ሲያመላልስ ወግ ያደርጋል። ምን ውስጥ ነው ወግ የሚያደርገው? በደረቀ አጥንት ሸለቆ። ሸለቆ ምንድነው የተሞላ? በአጥንት የደረቀ። ነቢዩን ሕዝቅኤልን ወሰደና በመንፈስ እግዚአብሔር መንፈስ ነው ይላል እግዚአብሔር ቃል ሲናገር። የሚያመልኩት የሚሰግዱለት ደግሞ በእውነትና በመንፈስ ነው መሆን አለበት። እግዚአብሔር መንፈስ ነው ወገኖቼ። እና እነዚህ የደረቁ አጥንቶች መሀል ነቢዩን ወስዶ ሲያመላልስ ሲያራምድ፣ ተመላለስ አለ። ምን ውስጥ ነው? በደረቀ አጥንት መሀል እንዲራመድ አደረገ። ዛሬ እግዚአብሔር በሰፈሪ በመንደሪ ተስፋ የቆረጥክበት ነገር ውስጥ ይመላለሳ ይራመዳ። ስጋ የለበሰ ሰው መስሎ እግዚአብሔር ባንተ ነገር ውስጥ ይመላለሳ ይራመዳ። ነቢዩ ሕዝቅኤል ማለት እግዚአብሔር መንፈስ በሱ ላይ ነበረ። እግዚአብሔር መንፈስ በውስጡ ነበረ። እግዚአብሔር እጅ በሱ ላይ ነበረ። ወዴት ወሰደ? አጥንት በሞላበት ቦታ ወሰደ። የደረቀ ቦታ ማለት ሰው የለመለመ ቦታ አይደለም የሚጎበኘው። እግዚአብሔር ግን የደረቀን ይጎበኛል። የተረሳውን እግዚአብሔር ያስታውሳል። ነሚ እዶ ጋሪ መገሪስ እዶ መርግ እዶ ጂዳር ቀሚቲ ዋቀዮ እዶ ጎጎጋ ለፌ ጎጋ ትጌስ ኤኙ ነመሳ ራጅቻ ለፌ ጎጋ ቲቲ ኤኙ ገሰ ራጅቻ ስኬሊን ገስ ማሪ ቡዴ አፉራን ጉዴ ሀርክዋ ቀዮ ነረቱ ረጀ እዶ ለፌን ጎጎጋ ትጌስ ማሊ ሀርክዋ ቀዮ ርጊነ መረጅራት እዶ ጂዳ እዶ ጉዱ እዶ ልቡን ጅራቱ ትጌሱ ዋቀዮ ኢሰጅረ ጅራችሱ እንደንደው ማልጎዴ ራጅቻ ፉዴ ለቤ ጎጎ ጋገስ ገስ አፉራን ለፉዴ ለቻ ለቤን ከሰ ጉድት ነገስ በመንፈስ ወሰደኛል። አጥንት በሞላበት ሸለቆ መሀል አጥንት የደረቀ አጥንት ምንም የለለ ማለት ነው። ተስፋ የቆረጠ የሞተ ማለት ነው። አያችሁ እግዚአብሔር ስራ እንዲህ ነው። ታምራት መስራት እግዚአብሔር ሲጀምር እንዲህ ነው። ሰው ምንድን ነው የሚፈልገው? አንድ አገልጋይ የሚፈልገው ነገር አንድ ነገር አለ። ተስፋ ያለ ይኖራል። ይሄ ነገርማ እነዚህማ ብዙ ናቸው፣ እነዚህማ በጣም የሚበረቱ ናቸው፣ እነዚህማ እግዚአብሔርን የሚከተሉ ናቸው፣ እነዚህማ ትክክለኛ የእግዚአብሔር ሰዎች ናቸው የሚባል ጋር መኖር ነው የሚፈልገው። መሆን ነው የሚፈልጉ፣ ማገልገል ነው የሚፈልጉ። እግዚአብሔር ግን የደረቀ ተስፋ የቆረጠ ምንም የሌለ ቦታ መውሰድ ነው የሚፈልገው። በአንተ ሊሰራ እግዚአብሔር ምንድን ነው የሚያደርገው መሰለ? የደረቀ ቦታ ነው አንተን የሚወስደው። የሚያለመልም ጌታ ወደ ደረቀ አንተን ይወስዳል፣ አንቺን ይወስዳል። የደረቀ ነገርሽ ላይ እግዚአብሔር ይመጣል። አስኬሬቬንታ ሃሌሉያ ሃሌሉያ። እግዚአብሔር የደረቀ ነገር ላይ ይመጣል። የተረሳ በሰው የተረሳ ሰው የጣለ ሰው የናቀ ነገር ይክላይ እግዚአብሔር ይመጣል። አንተ ራሲ የናቅ አንተ ራሲ የጣልከ ነገር ላይ እግዚአብሔር ይመጣል። የደረቀ ነገር ላይ ነብዩን ወዴት ወሰደ? በደረቀ ነገር ላይ ወሰደ። እና ታዲያ ከዛ እሱ ብቻ መሰላችሁ እንዴ? ተመላለስበታለኝ አለ። ተመላለስኩበታለኝ በአጥንት መሀል ምንድን ነው ይሄ? ደግሞ እብድ ነው ይሄ። ምንድን ነው እዚህ ጋር ሌላ ሰው እኮ እዛ ቆሞ ካየ ማለት ነው። ምንድን ነው ከአጥንት መሀል ምን ያደርጋል? እዚህ ጋር የሞቴ ቦታ መቃብር ቦታ ምንድን ነው የሚያደርገው? የተጣለ ነገር የደረቀ ነገር ምንድን ነው እዚህ ጋር የሚያደርገው ይላል ሰው። አስተያየት እና ኮምፕሌን የሚያደርገው ይሄን ነው። አስተያየት የሰው አስተያየት እንደዚህ ነው። እግዚአብሔር
ግን ያውቃል። አምላኬ ስላንተ ስላንቺ ያውቃል። ዋቀዮ ይኪን ቤከ ሰጎጋ ሰናን ቤከ ዋቀዮ ሰፈጨይ ሰናን ቤከ ዋቀዮ ሰድዋ ሰናን ቤከ ዋቀዮ ቤክንቲ ዋቀዮ ከሰ ጅራኒ ጎጋን ሱን እን ለፈተ ሱን እን ነማ ድራን ፈተ ሱን እን ነማ ገተ ሱን እን አቱ ደ ደ ቡ ደ ገተ ሱን እንጅላቱ ሲች ጎጋ ረጋ ጀተ ገተ ለፈነም ነገር ጠጉ ለፈይ ጎጋ ጎጋ ዋን ተ ቡዋንቅ ገሩ ዋቀዮ ራጅች ኤዲና ጭትጌስ ጭትጌስ አጀጀ ጭትጌስ ኤሰትጌስ ለቤትጌስ የሮ ሁንዱማ ዶጅራታ ኦሉ በርባረንም አብዲን ቀበ አኖጅረሰ ጀሬድ ዱባቹ ደንደው ቡኬ ኦሉ በርባረ ዋቀዮ ገሩ ዱባነስ ዱባቺ ሱራፊ ኤሰት ሲጌሰ ዶጎጋ ዶላቬ ጎጋ ሲጌስ ወረብቲ ኩተደን ሲጌስ ወረ ኢራን ፈተማን ሲጌስ ወረ ደገተማን ሲጌስ ዋቀዮ ዱፋ እንዳወጣ ለፈቄ ለፈ ሲዳውጪ ሰዋቀዮ በርባጭሳ ተጃጅላ አንጀት ራጂ ዳንጀት አኒ ዋቀዮ ፍነጀ ወጀታ ዋቀዮቲ ዋቀዮ ፍነጀ ጀት አንነማ ዋቀዮ ድነን ተጃጅላ ዮጀት ዋቀዮ ሲማልከረ በጣ ለፈቄ ሰትስጌ ሲለፈ ሲተገርሲስ ለፈጎጋ ለፈጎጋ አክሲ አገርሲስ የሮሲ አገርሲስ ሞ ታቄ አገርሲስ ሰበር ታቄ ላለቲ ያ ሙጫናማ ጀቂ ዋቀይ እንዲ ረቀላ ለጎኔ እንጂ ረበታ ሙጫናማቲ ራጅቼ ስኬል ዋቀዮ ያ ሙጫናማ ጀሬ ትርበት ለፈን ኩን ጅራቹ ደንዳ ይሰከን ሲቱ በየቀጀ ዋቀዮ ዶት ሲገሰ ሀለመከ ሰጅርቱ ይሰከን ሲቱ በየቀጀ ዋቀዮ ዳ ሲገሰ ሲአገርሲስ ኩጅራቹ ደንዳ ኩነት ሰምታ የሮ ሲጋፈቴ ሲቱ በየቀጀ ዋቀዮ ይህን እነዚህ ጥንቶች ይኖራሉ ብሎ ጠየቀኝ። የሰው ልጅ ሆይ አለኝ አለ ጠየቀኝ አለ። እኔ ደግሞ እንዲህ ብዬ መለስኩ አለ። ጌታ እግዚአብሔር አንተው ታውቃል፣ አንተው ታውቃል። እኔ አላቀው እንደዚህ አይነት የደረቀማ እኔ አላቀው፣ አንተ ነው የምታውቀው። እኔ አልችለው፣ አንተ ትችላለህ። እግዚአብሔር ስለአንተ ነገር ሁሉ ይችላል። ባዶ ምንም የሌለ ማለት ነው። እግዚአብሔር ውሃውን እዛ ያፈልቃል። ሃሌሉያ። የደረቀ አጥንት ማለት እኮ የሞቴ ማለት እኮ ነው። አያችሁ፣ ምንም ስጋ የሌለበት ምንም ነገር የለውም። በቃ የማይናገር ማለት ነው። ምንም ነገር በቃ ትንፋሽ የለው፣ ቁርበት የለው፣ ስጋ የለው፣ ምንም የደረቀ እግዚአብሔር ግን ስጋ እንደሚያለብስ ቁርበት እንደሚያለብስ አያችሁ፣ ሁሉ ነገር እንደሚያደርግ ቃል ሲገባ እናየዋል። እግዚአብሔር በመጀመሪያ ደረጃ የደረቀ ነገር ላይ በወሰደ ጊዜ የደረቀ ነገር ግን እግዚአብሔር ያናግረዋል። ምን ይላል መሰለኝ? ተስፋ ይሰጣል። እኔ አኖራለሁ ይለዋል። አጥንቱን እኮ ነው አጥንቱን ሲያናግር እናየዋለን። እብድ ነው እንዴ? ኖ እብድ። እግዚአብሔር ይናገራል። እግዚአብሔር በዘመናት ይናገራል። እንደሚናገር እንደተናገረ ደግሞ ያደርጋል። ዋቀዮ ዴሜቲ ለፌጎጋ ኬሳ አሲፈቺ ነመሳ አደምሴቲ አከነት እንጀል ንጅራታ እስቅል ለፌን ጎንጀ ይሰከነስቱ ቤቀ ጀ ቤቱ ከ ይሰከነስቱ ቤቀ ማል ጀጠላ መነኬ ኬስ ማል ጀጠላ ወይ ጅሬኛ ኬቲ ዋቀዮዳ ማል ጀቻ ጅር ሰከነስቱ ቤቀ ወይ መነ ኬሰኒ ይሰከነስቱ ቤቀ ጅራ ወይ ፈያ ኬሰኒ ይሰከነስቱ ቤቀ ጅራ ወይ ቢዝነሲ ኬሰኒ ሰሞት ሰዱ ኤሰን ኢሳ አፉር ኬሳ ሪቤሰን ሰጎጎ ኬሰን ሰዱዋተ ኤሰን ሰዘይሮተ ኤሰን ይሰከነስቱ ቤቀ ጅራ ዋቀዮዳ 0000000000 0 ተቆም
ዜሮ ተኮ ቡቄ ለኮብስ ተኮ የውቴ መካከባ የዋቀዮ ዶዶ ዋቄ ትርፌዱበቴ ልቡ ቀባ የዋቀዮ ለፌቄ ትዱበቴ ሆኑፈታ ዋቀዮ ታዱበት ዋቀዮ ስታዱበት አቤ ዋቀዮ ስንታዱበት እግዚአብሔር ከተናገረ የደረቀ ነገር የእናንተ ነገር ህይወት ይኖራል። አጥንቶ ስጋ ይለብሳል፣ ቁርበት ይለብሳል። እና እግዚአብሔር ደግሞ ሲናገር እንደሚናገር መናገር ብቻም ሳይሆን ሲናገር እንደሚፈጽም ስለሚያገር ነው እግዚአብሔር የሚናገረው። እግዚአብሔር ላንቺ ሲናገር ቃል ሲገባል እግዚአብሔር አላማ አለ፣ ሊፈጽም ነው። ዋቀዩ ጋፈ ድቢ ስትርበቱ ዋን ስትርበቱ ሰና ንራወጠች አርክ ዋቀዩ ነማ ከምረትሬ አርክ ዋቀዩ ነማ ስቅል ራጅ ጨረትሬ ባየ ዋንተ ስንቡ አርክ ዋቀዩ አነረትሬ እንዲሳ ፉራን ዋቀዩ ዲና ፉዴ ደቻለ ቤን ኬስ ጉቴ ቶኮ ኬስ ነጣቤ ደቻለ ቤን ኬስ ጉቴ ኬስ ነጣቤ አጥንት በሞላበት ሸለቆ ውስጥ አቆመኝ አለ። ህይወት ያለ ደስ የሚያሰኝ ነገር የለመለሜ ቦታ አይደለም። አጥንት የሞላ ድምፅ የለለይ እየሞቴ ከዛ ነው እግዚአብሔር ይወሰደ። ማነው እሱ? ነቢ ነው፣ ነቢዩ ሕዝቅኤል። ትንቢት ተናገር አለኝ አለ። አቤት ለአጥንት እናንተ አጥንቶች አለ። ዋው የስ ኢየሱስ ክርስቶስ ጎባ ኢየሱስ ጌታ ነው። ሃሌሉያ እናንተ አጥንቶች የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። ማሴኬ ሌቬንዳ ሃሌሉያ። ዛሬም የቴ ወይ ወንድሜ ወይ እግዚአብሔር ላንተ ላንቺ አጥንት እንዲህ ይላል፣ በሕይወት ይኖራል ይላል። ተስፋ ቆራጭ አንተ ወንድሜ እግዚአብሔር ተስፋ አለ ይላል። ተስፋ የቆረች አንቺ እት እግዚአብሔር ተስፋ አለ፣ ህይወት አለ። የደረቀ ይለመልማል ይላል። አሜን። ለፌጎ ጋር ትራጅድበት ዋቀየ ጎፍታ መጫላ ከስን እንጀራ ለፌነና ጀደ ዋቀ ለፌነና ጀደ ስኬል ዋቀየ የጎፍታ ማልስን እንጀራ ጀላ ከስስን እንጀራ እንጀራ ቱስን እንጀራ ለበየከ ዲነከስ ተረጋ በለስ ኮ በለት ኮ ዋቀይ እንጀራ ታስ እንጀራ ሰዱዋ ከ ዲ ማጀ እንጀራ ተጀራ ዋቀይ ዋቀዮ ዋን ዱበቱ ሰገሌ ፈጀቹ ወንቲከ እን ዲዋን ጅራ ተጀቹ ሰገሌን ስትርበተ ሜራታናኒ ወንቲ እንጅረ ሚጅራ ወንተት ኢራምፈት ተሰን ዋቀዮ ስትርበቴ ረታና አት ሞራምፈት ተናታይ ዋቀዮ ንራምፈኒ አሙ ማዩ ሰገሌ ራንዱ ባጅራ ይኔ ወጀታ ዋቀዮ ጅረጀ ገለኒ ዋቀዮ ትፋተው እሲን ለፈየና ነው ዋቀዮ ጎፍታ መጫከስ ዝን ጅረጀ እሰ ለፌን ሰ እሰጉቲ ሰ ደጃኬ እሰጉቲ ሰጉ ጉጋ አዋራ እጋ አማነ ኮብሳ ሰዲረቲ ጅራቹ ደንዳ ናን ጀዴ ነጋ ፈቴ ለኮብሳ አፍርረቲ አማሲ ለፌ ከነቲ ዱባ ያለፌ ጉጋናና ዱቢ ዋቀዮ አጋ ዱቢ ዋቀዮ አጋ ናንጂ
ዋቀዮ ጎፍታን ለፌ ከናን ኖ አኒ አፉራ ስተን ገልቻ አትሲ እንጅራታ ለፌ አፉራን ስት ገልቻ እንጅራታ አጥንቱ ወይ ትንፋሽ ይገባባቸዋል። ትኖራላችሁ፣ በህይወት ትኖራላችሁ። የእናንተ አጥንት በህይወት ይኖራል። እግዚአብሔር ትንፋሽ ያስገባል። ትንፋሽ የሚያኖር ማለት ነው፣ ህይወት የሚሰጥ ማለት ነው። እፍ ይላል እግዚአብሔር፣ የደረቀ ነገር ላይ እፍ ይላል። የሞትን ነገር ግን ያስነሳል። ቁጥር 11 ላይ ለቆሰ ቁጥር ተቆረጠ። እርገሲ አንቲ ዱበቴ ያ ሙጫና ማለቤን ኩኒ ጉቱማ ማና እስራኤል ኩኖ ኢሳኒ ለቤን ኬኛ ጎጌራ አብዲን ኬኛ ጭቴራ ኑ እሲ ራወኔ ራወኔ በኔ ረጅኡ ለቤን ኩን ማና ኤውዴ ማና እስራኤል ኤ አጥንቲ ምንድን ነው? የእስራኤል ቤት ነው። የደረቀው ተስፋ የቆረጠው ማናቸው? የእስራኤል ቤት። እስራኤል ከእግዚአብሔር ጋር ያለ ተስፋ ቆርጦ ሞቴን አልከዚህ በኋላ ብሎ ተስፋ የቆረጠ እስራኤልን እግዚአብሔር ትኖራለ ይለዋል። አብዲ ዘቁተት የመነ እስራኤልን ንጅራት ይለዋል። ንጅራት ፖሊስ ሰኮ ፖለቲኮ ንጅራት ወይነ ከንኬ ንተት በዲኩተት ንጅራት እኒ ነምን ሙንድት ያይ ቢኩተት ንጅራት ማለት ጀና ዋቀዩ ተትዱበታ ጅራ ለቬን ኩ ማነኞቲ ማነ እስራኤልቲ ራወነ ጭነር በነር ካነቦደ ጅራቹ እንደንደኝ ጀኡጀ እርዋቀዩ ማልጀደ ካናፊስ አቲ እስራኤልቲ ራጂ ዱበት ዋቀየ ጎፍታን ሰበቆ ኩኖ አኒ አዋለ ኬሰን ነምበና ኢሳ ኬሰ ኢሲን ነምባሳ ቢያ እስራኤል ትዴብሴ ኢሲን ነንገልቻ አዋለ ኬሰን ነምበና ቢያ እስራኤል ትዴብሴ ኢሲን ነንገልቻ አዋለ ኬሰን ነምበና ማሪጋ ጎጋ ለፈን ተየሰ ጅራቹ አዋለ ኬሰ ጅራቹ አዋለ ኬሰን ሲምባሳ ሳአዋለ ማቹራ ጋፍቶ ጎፍታን ከኝ ኢየሱስ ክርስቶስ አላዛር ሰዱኤ መቃሙ ሳዋ እርገዱኤ ወንቱኮ ነሚ እርገዱኤ ማልጀራማ ዱዋ አንተ ተኤፊ መቃዛ ዲንዋሙ ሰበባ ጅራታ ተኤ ኢየሱስ ክርስቶስ ጅራች ሱራ ቁፌ ካዙራ ቁፌፊ መቃሳዋ ሰዱኤ ጅራኒቲ ወርዩ ዶታ ማርያም ፋ ማርታም ፋ ወጋይታው ጋባ ኢየሱስ ክርስቶስ ወራፈተ ከምፈካ ቱቱሬድ ከምፈካ ቡቡሌድ ከምፈካ ጅራች ሱራ ወይ ኬቲ ዋን ቡቡሌ ጎፍታ ኢየሱስ ሃሊ አትከሰ ጅርቱ እዴ አብዲ ኮምፒውተርቴ ሂንቱሬ ያንጀቴ ጅራች ሱራ ብራ ባዴራ ኡሜራ ጀሮንሳስ ደርበራ ጀሮናሚ ጀሬራ ወቱ ዋቀዮ ኡፌ እንካሳ ሴና ሃሪስ ዱቢ ገለገሽ ገለኒ ዋቀዮ ዲፋ ዱቢ ዱ ገለገለቾ ሰንጀሩ እንጀሩ እንደረመቱ ጅራ ጀራ ሰበዴ ረጀራንቱ አርገሜ ረጀራ ሰጎጋ ረጀራንቱ ሁኖ እንኒ ጎጋን ዲጣ ዋዋቀዮ ዱበቱ ጀቻ በና አዋለም በና ዴ ዋቀዮ ወይኬ አዋለኬ በና በራ ኦበለሰ ኮበለቲኮ ዋቀዮ ዘጎጋ ተኤ ንጂሳ ሳአዋለማ ኒበን አዋለኬ ሳኢምባስ ሴናንኬ አዋለኬ አባ ፋይልኬ ንነሚ አዋለይ ኢምባ ጋፍተኮ አከስፈ አርጤስ ሞቲ ወይ ሴና አርገቹዳፍ ጉያ ጉያ
ጋት ሴናን ገልማ ድብፈሙት ረጅራታ አጀደኝ እርበራ በለስ ዋቀዩ እርባ ሞቲ ራበለስቲ ሴናና ድብፈሙ ጀደ ሞቲ ሰባብ ዛር በትሮ ባባዲ ዋንደዴ ጋል ጉያ ጉያ ትዋንተ ገልማ አይታው እንዳ አፈቶታ ባዘኒቲ ድብሰን ጋፈ ድብሰን ማልተርገሜ ሰመርዶኪዮስ ወጀቴ ወጂ ሞርዶኪዮስቱ ፋይላ ኬሰ ሰቱሬቱ በይ ዋቀየ ወይ ኬፍ ሪበነ መራ በለስ ስላንቴ ስላንቺ እግዚአብሔር ከነገስታት ከመንግስታት ምን ያርቃ መሰለ እንቅልፍ ያርቃ ስላንቴ እንዲያስታው ስላንቴ እንዲያነብ ያንተ ነገር የተረሳ ያንተ ነገር ምክንያቱም ለምን ሲባል እግዚአብሔር የንጉስ ልብ በእግዚአብሔር እጅ ላይ እንደሆነ ይናገራል። በእግዚአብሔር እጅ ወደ ፈለገ ነው የሚያዞረው። ንጉሱ ምን አደረገ? እንቅልፍ ከሱ አራቀ። ስለ መርዶኪዮስ የሰራ ነገር አለ። አንድ ጊዜ ንጉሱን ለመግደል ሲመካከሩ አጋለጠ። ሲነጋገሩ አጋለጠ። ዳይሞት በሱ ላይ ለመግደል ሲማከሩ ሲነጋገሩ ምን አደረገ? አጋለጣቸው። ሁለት ሰዎች ሲነጋገሩ ሰማና ሞርዶኪዮስ አጋለጠ። ይሄ ነው እንግዲህ ፋይሉ የተከፈተለት የሱ ታሪክ ተነበበ ማለት ነው። እሱ ያደረገ ማለት ምን ተደረገለት? እንዴት አይነት ክብር ምንድነው ያገኘ? ምንም ነገር አላገኘም ተባለ። ሁሉ ጊዜ አለሽ ብዙ ደግሜ ብዙ ለፍቴ ምንም አላገኘም። አንድ ቀን እግዚአብሔር የሚያደርገው ትልቅ ነገር ይደረጋል። ኢየሱስ ጌታ ነው። ሞርዶኪዮስ ጋፋ ሞቲ ሰና ኦልቼ ነሞኒ እረቲ ማርያታኒ አጀሱራው ጋፋ ቆጳኒ እንሞ ማልጎዴ ኢሳን ዱቢ ሳኒ ሰናቲ እንዱበቴ አከሞቲ እንዶነ ኮደ ሞቲ ሰካና ጋካኒኒ አርገት ውያ ውያ ትገልሜ ገልማኒካ አንከሳ ኦከቴታ ወይንከ ገልማይታ አጅረመሌ የሮሳቱ ኤገት ያስባ ማለ ንራም ፈተሙ ኢነፍ ከቲኬ ዋገዩ ሲባሳ ና ሞርዶኪዮስ በልበላ ዋርዲያ ንቱሬ ማልተኤ ሞቲ ተ ዋማሜ ሞቲ ተ ዋቀዩ እንጨልስ ወይቄ ሴናን ገልማይታ አይጅራ ዋቀዩ አርጋጅራ ውያሳት ዋቀዩ ሴናኬ እንድብሳ ሴናንኬ አከስማት ነው ዋንተንም ንጀደ ዋንተንም ንዱበቲ ሲዳላቱን ታይዲ ወንቲ ዋቀዩ ጀደ ሲዳላ ካና ፕሮቶኮ ዋቀዩ አዋለኬ ሰነንበና ጀደ ሰባሰና ማነ እስራኤል ሰጎጋራን ዋቀዩ ማልጀረ ኢሲኒ ያደር አብዲኩ ተነርና ኩኖ አዋለኬ ሰነን በነዴ ዋቀ አኒ አዋለኬ ሰነን በነዴ ኢሲኒ ሰበኩ ቢየ እስራኤል ሲንገልት ሳምኒ ኩኒ ሰበቦጂ አሜ ሰበብየ ብራጅሩ ሰበብ ዲኩ ተዲ ሲጅራቹ እንደነዴ ቢየ ሳትስ አብዲ ሳትስ ጅረኛ ሳትስ ወንተ ገል ሳትን ፈካን ዋቀዮ ገሩ ማልጀደ ሲያደርጥ አማይደ ሲያደርጥ ራጂ ፉዴ ሰትጌሳ ወረብዲኩ ተንቲጌሳ ለማፊዳ ግረከ ተጃጅላ ተኩ ፊዳ ግረከ ነማማ ዋን ፕራዶ ፈዘቴ ነማማ እስከል ለማትሬ እስራኤል ግዱቲ አፉራን ፉዳሜ አክ አፉራን ወይከ ነሞታ አከሳኒ ላላን ጎድ ሜዳ ማን ጻሪ ቤጣ እየሳኒ ድሮ ቢደ ወይከ ካና ነምኒ ወይከ ፈኒ ዋጋዮ ከሲ ጀረ ጻልዘኒ ሲ ጀር ቢቲ ጻፈን ቁላ ኩ የዋጋዮ ሲ ጀር ማነ ሲ ጀቹ እንደዶ አሜን ጻፈን ቁላ አፋን ከበኒ ድበጣ ዮ ዋጋዮ ስትድበጣ ጻፈን ኩን ስትድበጣ ፋንቀ ሃሌሉያ እና ዋጋዮ ማን ጀረ አዋለከኝ በና ዋቀዮ ዋለቄ በነሺ ፖሊስቶ ሰጭፋ ማሳነ ምጭፈምባ ሰዲን ምጭፈምባ ሰቱ ወርከ ጌቲን ጭፈምባ ኩንፋለ
አንቀቡ ኩማላን ቀቡ ጀቲ ሰቲ ቆፍተሰን ፋይለ ጭፋማ ባናው አቀች ቦላ ቦላ ሳንኬ ሰግራ አዋለ ኬሰንም ባና አዋለ ኬሰንም ባና ያሰበኮ እኒ ጎጎጊ ባና እስራኤል ይጀረከኛ እኒ ጎጎጊ ሰግራቹ ደንደው አብዲንኬ እኒ ጎጎጊ ዋቀይ ስትዱበቴ ዋንታ ጅራቱ ዋቀዩ ከነ ስትዱበቴ ጅራ እግዚአብሔር ተናገረ ይወጣል እግዚአብሔር ይወጣል ለልኮ አይናገረኝ በእናንተ ሀሳብ ስትመለከቱ ምንም ይወጥ የለም አይደለ እግዚአብሔር ጊዮን ይወጥ ይዘራበታል በቃ ሲጋ ካለበት ቦታ እንዲመጣ ላጥንቱ እግዚአብሔር አዘዘኝ ነብዩ አንተ ስጋና ወደዚህ አትልኝ ቁርበትና ወደዚህ አትልኝ ንፋሶች ነው አለ ግቡበት አለ ከዛ በኋላ ትልቅ ሰራዊት ብዙ ሰራዊት ሆኖ ቆሙ ና ፎኒን ዶን ጅሩራ ቀለዛን ዶን ጅሩራ ዋንቲውን ትምቱ ወጋን ዶን ጅሩራ ኮታቲን ገሪን እስቲ ገላ ኮታ ለፌ ከነረት ለፌ ጎጋ ከነረት ኮታ ለፌን ከሶ ጅራተ ማዴ አለ ጅራተ ቢት እስከ ከሶ ጅሩቱ አለት በይ ሰከሶ ጅራቹ ከረጅራቱ ቱ እንድረከሶ ጅሩራ ወዋቴ ወላቴ ዋቀዩ እስከ ከሶ ከቲ ሰሳት ለ ሰባላ አብሳት ለ እጪቲ ከሶ ከሳት ገር አለት በይ ለፌን ከሶ ሮባዬ ከንዲ ጅራ don't ta umsa sati case isa case jiruto alatti bae kana harra mali innati yada jir icchi dinke inni alatti bae mai inni goggo ke mai waqayo ni dufa goga ke ji su dufa waqayo wa ke ka su dufa waqayo awala ke banu dufa waqayo ida ke iku dufa waqayo dukkana ke isu dufa waqayo allamai liya bara እስራቲ ሊፈታ እግዚአብሔርን ቆቅልሽ ሊፈታ ይመጣል ወንድሜ ይሄ እግዚአብሔር ይመጣል ዘንድሮ እግዚአብሔር ይመጣል ኢየሱስ ጌታ ነው ተስፋ ቆራጭ አንተ ተስፋ የቆረጥክ እናንተ ተስፋ የቆረጣችሁ እግዚአብሔር ይመጣል ነብዩ እስቀዲን ወደ ጥንቱ እንደላከ የሚልክ ሰው አለ እግዚአብሔር ይልካል አገልጋይ ወደ አንተ ይልካል በመንፈስ ተመርቶ የሚመጡ ሰዎች አለ ያንተን አጥንቶች ላይ ትንቢት ልናገሩ ኢየሱስ ጌታ ነው ማይ ዳስ ከለቬን ሃሌሉያ ትንቢት ለማን ያስፈልጋል ለአጥንት ያስፈልጋል አጥንት ለአጥንት ትንቢት ነው የሚያስፈልገው ትንቢት መስማት አለበት ያንተ አጥንት ትንቢት መስማት አለበት የእግዚአብሔር መንፈስ ወዳንተ ይመጣል አሜን ማስ ክሪቤንታ ሃሌሉያ ትንቢት ሻራባዳናማስ ይመጣል ትንቢት ተናጋሪዎች ወደ እናንተ ይመጣሉ ወደ አንተ ቤተ ክርስቲያን ይመጣሉ ምን ወደ ቀበረ ወደ ተቀበረ ነገር ይመጣል ወደ ደረቀ ነገር ይመጣሉ ወደ አንተ በሽታ ወደ አንቺ በሽታ ይመጣል ወደ ሽግሪ ወደ እንቆቅልሽ ይመጣል ትንቢት ተናጋሪ ይመጣል ቢቱኮ ትንቢተና ጋር ኮዚም ብሎ አይመጣም ሊያስነሳ የደረቀው ሊያለመልም የወደደው ሊያነሳ ትንቢቱ እየተወረወረ ከእግዚአብሔር ዘንድ ይመጣል ከሰራዊት ጌታ እግዚአብሔር ከሰው አይደለም በመንፈስ ነው በእግዚአብሔር መንፈስ ተሞልቶ ነው የሄደ በእግዚአብሔር መንፈስ የተሞሉ ሰዎች በእግዚአብሔር መንፈስ ተሞልተ ወደ ደረቁ አጥንቶች ትሄዳለህ አንተም አንቺም ተስፋ ወደ ቆረጥ መቃብር የሞት ምንም የሌለ ጋ መንፈስ ቅዱስ አንተን ይወስዳል ከዛ የሞትውን ያስነሳ ኢየሱስ ጌታ ነው ሲፈልግ ደግሞ በእግዚአብሔር መንፈስ የተሞሉ ሰዎች ወደ እናንተ ይመጣሉ ምንም ለማስነሳት የሞትውን አጥንቱን ለማጥራ አጥንት አጥንት እኮ በቃ
እንት ነው አይደለም? ስጋ ከለበሰ ሰራዊት፣ ትልቅ ሰራዊት፣ ብዙ ሰራዊት ፎን ፈቴቱ ለፌደ ጭራ ሎልቱ ባየተ ማን እስራኤል ይዳ ማን እስራኤል ለፌደውን ይረንጅራቱ ጀደዋቂ ማን እስራኤል ጎጎጌታውን ይረንጅራታ ዋለከ ሰታውን ይረንጅራቱ አቲናሚ ዋቀዮ አቲናሚ አብዲ አቲናሚ ዋቀዮ ናማናት ጎጎደንቴስ እሺ ዋቀዮ ገርከ ፖለቲኮ ፖለቲኮ ዋቀ ወርከ ገረጎጎጋ ከይት ገረዱኩበከይት ገረዱዋ ከይት ማይ ሳዶ ለቤዲያ በቃ እንዱ ፈዋቀዮ ስጭጅራቹ እንደንደው ወይን ኮዱሜራ ናራ ወተሜራ ሰጀተን እንደሳዘና ዋቀዮ ኒዱ ፈሺ ገለኒ ሳፈታውን ፈዋቀዮ ፖለቲኮ ፖለቲኮ ዋቀዮ ልፍ ዋቀዮ እንዲጋሪን ጋሩማን ሰበራ ብራንጅራቱ እንዱፋ ገለኒ ዋቀዮ ዲፋታው ዋቀዮ በረሰና ከሰ እስቀሊኒ አፉረሳቲን ካሴ እርገ ከራሰ ፉረሳን ካሴ ገረዋን ጉጉጋት ገረዋን ደዱዋት ጌሴ ሲን ጎሬ ንጅራች ገረዱዋ ከቲ ኢንፎዋቀ ገረጉጉጋ ከቲ ኢንፎዋቀ ጂሱ ፋ ዱዋገ ካሱ ዱፋ ሂዳገ ይኩ ዱፋ ዱከነገ ይሱ ዱፋ አከስማ ምዲየቹ ብራን የሆነ ጌታ ጨለማን ሊያበራ ወደ አንተ ይመጣል፣ ወደ አንቺ ይመጣል። ኢየሱስ ክርስቶስ ጌታ ነው። በስሜ ይጠራል፣ ጨለማይን ያበራል። በስሜ ይጠራል፣ ቆቅልሽን ይፈታል። በስሜ ይጠራል፣ የተዘጋ በሮችህን ሁሉ ይከፍታል። ናሶች ይሰባበራሉ እሱ ሲመጣ። ማሴ ኬሬቬንድ ሃሌሉያ። መወርወሪያ ብረቶች ምን ይሆናሉ? ይቆረጣሉ። ለምን ሲባል እግዚአብሔር ሲናገር ከፊቱ የሚቆም ይቀልጣል። በቃ ያቱ ናማት መንፈስ ቅዱስ ሲመጣ ጌታ ኢየሱስ ሲመጣ ግርግዳው ያሳልፋል። በር መሰለ እንዴ? በበር ብቻ እኮ አይደለም፣ ግርግዳው ራሱ ያሳልፋል። አላሳልፋለ ግርግዳ ዘመናትና አመታትን ይቆጥረ ባንቴና ባንቴ በረከት ውስጥ መሀል የገባ ግርግዳ ኢየሱስን ያሳልፋል። ግርግዳ ውስጥ አልፎ መጥቶ አዋርያትን ሰላም ለእናንተ ይሁን አለ። በበር እኮ አልገባም። ህግ ጥሳል። እግዚአብሔር ሲመጣ ወደ አንተ ያልተጠበቀ ነገር ይሆናል። በልበለበኑ ኔጉም ላ መረጊ መኬሳ ሴኔቲ ነጋን ሲኒ ፈታ ወደ በርቶታል። እኒ ሲቀቤ ዋቀዮን ቀቡ እንደንደው ሲቢላ ቦረጂ ውረሴ ደንቀራ ሲቢላ ኩቴ ሲፊ ኤበኪ ወልቲ ባሳ ኢየሱስ ጎፍታ ሃሌሉያ አከስ ዋቀይ ዳሪ መቃንሳ አይብፋ ዋቀዮ እንዲ ዱበቴ ይራወታ ሰበሳት ያከስ ጋፋ አንየድ አዋለከ በንወይ ጋፋ ንየድ ስጅራች ስወዴ ማቱታ አኒ ዋቀዮ ከንደ ሲቤት ታይ አፉሪ ኮ ሲንግዱ ጅራ ታይ እሳንተ ኮጀ ለሚ ዋቀዮ ፊ አፉሪ ዋቀዮ ወሊ ወጅን ጅራ ወልኬ ሰጅራ አፉሪ ዋቀዮ ሲኬ ሰጅራ ተበሊ ሰኮ ፖለቲኮ ዮ አፉሪ ዋቀዮ ሲኬ ሰጅራ ተ ለፈንኬ ጅራ ዋንኬ ንጎ ሰቁላ ተይቱ ተፈፈ ኦፈ ኮታይደን ራጅጅ ማልጎሬ ቀለይ ዘዋሜ ወረቁላ ቱረን ወሮም ቱረንጅር ለፌ ጎጎጋት ፎን ትዋሜ ጎጋት ዋሜ አፉራ ከስ ትዋሜ ኮታ ፉራት ገለዴን አጅራታን ይጨ ሳምፖርቴው ካኒ አባታ ለቱባ የታኒ ካኒ አባታ ገለኒ ዋቀዮ ፈታ እና የወደቀ ነገር ከሆን በኋላ ተነስቶ ስጋ ለብሶ ተነስቶ ብዙ ሰራዊት ሆኖ ቆማል። የደከመ ነገር ብዙ ብርቱ ሰራዊት ይሆናል። አንተ የደከም አንቺ የደከም ብርቱ ሰራዊት እግዚአብሔር ብርቱ ሰራዊት ብሎ ይጠራሃል። ብርቱ ሰራዊት ነሽ ብሎ እግዚአብሔር ይጠራሻል። በቃ ታሪክ ይቀየራል ማለት ነው። የትናንትና ከሆን በፊት የነበረ ስሚ ይቀየራል ማለት ነው። ሀጢም ጠጢም ሆኖ የነበረው ተቀየረ። ብዙ ሰራዊት
ኢየሱስ ጌታ ነው። ለቤዳ ለቤዳ ከእንጀራ ምቱ ጅጅለሜቲ ሎቱ ቡዳ ሎቱ ባዬ ለኒ ዋቀዮ ዲፋታው ሴና ኬ ፖሊስ ኮ ፖለቲኮ ዋቀዮ ኒ ሄደራ ለኒ ዋቀዮ ዲፋታ ዋቀዮ አውልፋት ዋቀዮ እኒ ዱበቴ ራወቱ ሞ መቃንሳ ኤፒሶ ዋቀዮ ጉዳራ አራፍ እርጋን ቀባት አስማራቲ ጥሙሬቲኒ አስማራቲኒ አባ ኤፒፋማ ውያብራንጎ ለገሩ ነጋና ቱራ ዛሬው እዚህ ላይ ጨርሼ አቆማሎ ተባረኩ። ሌላ ቀን እግዚአብሔር ቢፈቅድ ብንኖር ሁለተኛ ዳግም እስከምንገናኝ በሰላም ቆዩልኝ። እግዚአብሔር ይባርካቸው። በእናንተ አጥንት ላይ እግዚአብሔር የተናገረውን እንደተናገረ አጥንታቸውን እግዚአብሔር ሲጋ ያለብሳል፣ ቁርበት ያለብሳል፣ ትንፋሽ ይገባበታል። የእናንተ ነገር ይኖራል በህይወት። ኢየሱስ ጌታ ነው። ለምን ሲባል በጊዜና በሰዓቱ እግዚአብሔር የእናንተ ነገር ላይ ህይወት ለመስጠት ይመጣል። ለፌኬሰን ረቲ ዋንጎ ጋጋራ ዋን ኩምበዴራ ዋንጀተን ረቲ ዋቀዮ ሰገሌ ከነ ዱበቴራ ውጋንተ እንቺዳ እኒ ዱዋተ እኒ ጉታ እኒ ጭፋተ እኒ በነማ ዋቀዩ ዱከነ ኬሰኒ ኢብሳ ዋቀዩ ዱቢ ከነ ከርማኒ ዱበኔ ወንተተ ዲጉተተን ወንት ዱዋር ጀተን ወንት እንጅሩ ጀተን ንጅራታ ዋቀዮ ዱበቴራ ዋቀዮ ንጅራታ አፉሪኮሞ ኢሲን ኬሰ ጅራተ ጀዴራ አፉሪ ዋቀዮ ኢሲን ኬሰ ሀጅራቱ አፉሪ ዋቀዮ ኬሰ ሀጅራቱ መንፈሴ በእናንተ ውስጥ ይኖራል ብሏል እግዚአብሔር። የእግዚአብሔር መንፈስ በእናንተ ውስጥ ይኖር፣ መንፈሱ የእግዚአብሔር መንፈስ በእኛ ውስጥ ይኖር። ተባረኩ ቅዱሳን፣ ኑሩ፣ ጌታ ይባርካቸው። ኤፒፋማ ቁልቁሎኒ ጅራጣ ዋቀዮ ስናይብስ አሜን።